ሰላም ጤና ይስጥልኝ። ውድና የተከበራችሁ ተመልካቾቼ እንደምን አላችሁ? ዛሬ ደግሞ የቀይ ስርና ድንች አልጫ ወጥ አሰራርን ይዤላችሁ መጥቻለሁ። በጣም አሪፍ የሆነ አሰራር ነው። የራሴን አሰራር አካፍላችኋለሁ ማለት ነው እንደ ሁል ጊዜው። ከዚያ በፊት ግን ለቻናሌ አዲስ የሆናችሁ ሰብስክራይብ እና የደወሏ ምልክት በመጫን ተቀላቀሉኝ። ይህን የመሰለ ነው እንግዲህ ዛሬ ይዤላችሁ የመጣሁት ቪዲዮ። ወደ አሰራሩ እንሄዳለን። በቅድሚያ ቀይ ስር፣ የበሰለ ቀይ ስር፣ አንድ ቀይ ስር እጠቀማለሁ። ቀይ ስሩን ቀድሜ አብስየዋለሁ ማለት ነው። ያው መብሰል አለመብሰሉን በደንብ አረጋግጠን ከዚያ በኋላ እንደዚህ ከፍ ከፍ አድርጌ እከትፈዋለሁ። የበሰለ ቀይ ስር አንድ ከፍ ያለ ማለት ነው። ትንንሾቹ ከሆኑ ሁለት ወይም ሶስት ማድረግ ትችላላችሁ። ከዚያም በላይ አድርገን እንደዚህ ከፍ ከፍ አድርገን በፈለግ ነው በምንፈልገው አይነት እንደዚህ እንከትፋለን። ቀይ ስሩ ያው እኔ እንዳልኳችሁ ቪዲዮ እንዳይረዝም ብዬ ቀድሜ አብስየዋለሁ። ከዚያ ቀይ ስሩን በዚህ መልኩ ከትፌ ከጨረስኩ በኋላ እንደዚህ ከፍ ከፍ አድርጌ ነው የከተፍኩት። በመቀጠል ድንቹ አልበሰለም፣ ያልበሰለ ጥሬ ድንች ነው የምጠቀመው። ምክንያቱም ብዙ ጊዜ አይወስድም ቶሎ ስለሚበስል፣ ያልበሰለ ድንች ቆዳውን በደንብ እንልጠዋለን። ቆዳውን እንደዚህ በሚገባ ምንም አይነት ቆዳ እንዳይኖር እንደዚህ ከላጥሁ በኋላ ትንሽ ለቅለቅ አድርገዋለሁ። ለቅለቅ እናደርጋለን። በመቀጠል ልክ ቀይ ስሩን እንደከተፍኩት ድንቹንም በዚያው ቀይ ስሩን እንደከተፍኩት አይነት አድርጌ ከፍ ከፍ አድርጌ እከትፈዋለሁ ማለት ነው። ከፍ ከፍ አድርገን ድቅቅ አድርጋችሁ መክተፍም ትችላላችሁ። ልክ ቀይ ስሩንም እንደከተፋችሁት እኩል እንዲሆንልን ማለት ነው። እኔ እንደዚህ ቀይ ስሩን እንደከተፍኩት እዚህ ላይም ድንቹንም በዚያ መልኩ እከትፈዋለሁ። በጣም ቀላል ነው፣ ግን ምርጥ ጣዕም ያለው ቀላል የሆነ አሰራር ነው ማሳያችሁ። ሀሳብ አስተያየት ካላችሁ ኮሜንት ላይ መጻፋችሁን እንዳትረሱ፣ ምክንያቱም የእናንተ አስተያየት ለእኔ ልክ እንደ ግብአት ነውና። እንደዚህ ብታደርጊው እንደዚህ ቢሆን የምትሉት ካለ ሀሳባችሁን ኮሜንት ላይ ጻፉልኝ። ከማስተካከል ወደ ኋላ አልልም ማለት ነው። ድንቹን በዚህ መልኩ ከትፌ ከጨረስኩ በኋላ በቀዝቃዛ ውሃ በደንብ አድርጌ አጥበዋለሁ። ከዚያ በኋላ እዚህ ጋር ሁለት ቀይ ሽንኩርት ከፍ ከፍ ያለ እጠቀማለሁ። ሁለት ቀይ ሽንኩርት ደቀቅ አድርገን እንከትፈዋለን። ደቀቅ ቢል ቆንጆ ነው። ከዚህም በላይ ማድቀቅ ጥሩ ነው ማለት ነው ለመብሰል እንዲመች። እኔ ሁለት ራስ ቀይ ሽንኩርት ነው የተጠቀምኩት ማለት ነው። ከፍ ከፍ ያለ ስለሆነ ሁለት ይበቃኛል። ሽንኩርቱ እንደዚህ ከትፌ ከጨረስኩ በኋላ እዚህ ጋር ድቅቅ አድርጌ የከተፍኩት ዝንጅብልና ነጭ ሽንኩርት አለኝ። ወደ አሰራሩ ነው እንግዲህ የምንሄደው። ምን ምንድን ነው? ዝንጅብል፣ ነጭ ሽንኩርት፣ ቀይ ስር እና ድንች። ምርጥ የሆነ በእነዚህ አሪፍ የሆነ ወጥ እንሰራለን።
በመቀጠል ዘይቱን ጨምርና ትንሽ ሞቅ ሲል ሽንኩርቱን እጨምራለሁ። ዘይቱ ትንሽ ሞቅ ሲል ማለት ነው፣ ጥብስ እንዲልልን ሽንኩርቱ ዘይቱ ሞቅ ሲል ምን ጨምረው ቆንጆ ነው። ከዚያ በኋላ በደንብ አድርገን እናማስለዋለን። እንደዚህ በደንብ አማስዬ ከድኜው በስሎ ተመልሼ እመጣለሁ። በደንብ ሲበስልልኝ እንደምትመለከቱት ቆንጆ ሆኖ ሽንኩርቱ በስሎልኛል ማለት ነው። ይኸው በደንብ አድርገን ማቁላላት አለብን። እንደዚህ ሽንኩርቱን ጥብስ ካደረኩት በኋላ ዝንጅብሉን እጨምራለሁ። ዝንጅብሉ የተለየ ጣዕም ነው የሚሰጠው፣ በእውነት ለመናገር ቆንጆ ጣዕም ይሰጠዋልና፣ ስለዚህ ዝንጅብል ድቅቅ አርጋችሁ ከትፋችሁ ብትጨምሩበት የበለጠ ልዩ ጣዕም ይሰጠዋል ብዬ አስባለሁ። ከሌለ ግን በነጭ ሽንኩርት አርገን ቆንጆ አርገን መስራት እንችላለን። ከዚያ በኋላ ዝንጅብሉን ጨምሬ በደንብ አድርጌ እያቁላላሁ ጥብስ አደርገዋለሁ ማለት ነው። ሽታው ምናምን የዝንጅብሉ ቀይ ስሩ ጣፋጭ ማርማር የሚለውን ሁሉ ያጠፋልናል ማለት ነው። ከዚያ በኋላ በደንብ አድርገን እንደዚህ እሳቱን ቀንስ ባለ እሳት ቶሎ እንዳያርብን በደንብ አድርገን ጥብስ ካደረግነው በኋላ ነጭ ሽንኩርቱን እጨምራለሁ። ነጭ ሽንኩርት ያው ይበቃኛል ብላችሁ የምታስቡትን እንጨምርና አንድ ላይ አሁንም በደንብ እናቁላለዋለን። በዚህ መልኩ ሽንኩርቱን፣ ዝንጅብሉን፣ ነጭ ሽንኩርቱን ካቁላላሁና ጥብስ ካደረኩ በኋላ ቀይ የከተፍኩትን ቀይ ስር እጨምራለሁ ማለት ነው። ቀይ ስሩን ያው እኔ ከፍ ከፍ አድርጌ ነው የከተፍኩት፣ እናንተ ግን ከዚህ ደቀቅ ማድረግ ትችላላችሁ ማለት ነው። ከዚያ በኋላ ከአዘጋጀሁት ሽንኩርቱ ጋር አንድ ላይ በደንብ አድርጌ አማስልና አቁላለዋለሁ። በደንብ አድርጌ ጠብሰዋለሁ አንድ ላይ። ቀይ ስሩ እንዳልኳችሁ መጀመሪያ ስላበሰልሁት አያስቸግረንም ማለት ነው። እንደዚህ በደንብ አድርገን ካዋሃድን በኋላ እንከድነውና ትንሽ በሰል ብሎ ተመልሼ እመጣለሁ። እንደምትመለከቱት ቆንጆ ሆኖ በስሎልኛል። ያው ከሽንኩርቱ ጋር በደንብ ተዋህዷል ማለት ነው። ከዚያ በኋላ ያ ድንቹን እናጠነፍፍና እንጨምራለን ማለት ነው። ቀይ ስሩን እንደዚህ በደንብ አድርገን ካበሰልነው በኋላ ድንቹን ከውሃው ላይ እናጠነፍፍና እንጨምረዋለን። እዚህ ላይ ገና አሁን ስላልበሰለ በደንብ አድርገን እናማስለዋለን። በኋላ ላይ ቀስ ብለን ነው የምናማስለው ፍርስርስ እንዳይልብን። አሁን ግን በደንብ አድርገን ሁሉ ነገር እንዲዋሃድ ስላልበሰለ በደንብ አድርገን እናማስላለን ማለት ነው። ሁሉም አንድ ላይ እንዲዳረስልን በደንብ እንደዚህ ካማሰልንና ከአዋሃድን በኋላ ነጭ ቅመም እጨምራለሁ። ነጭ ቅመም አንድ የሻይ ማንኪያ ነጭ ቅመም ጨምርና አንድ ላይ በደንብ አድርጌ አዋህደዋለሁ ማለት ነው።
በመቀጠል እሳቱን በደንብ ቅንስ እናደርግና በጣም ሳይጠፋ ኃይለኛም ሳይሆን በራሱ እንዲበስልልን ማለት ነው። ውሃ ሳንጨምር በጣም ካላስፈለገን በስተቀረ ውሃ አንጨምርም። እሳቱን እንቀንስና ክድ እናድርገ ነው። ሲበስል ተመልሼ እመጣለሁ። እንደምትመለከቱት ቆንጆ ሆኖ በስሎልኛል። በጣም አሪፍ ጣዕም ነው ያለው። ቆንጆ ነው እንግዲህ ለጾም ተመራጭ ይሆናል ብዬ አስባለሁ። ለጾም ጊዜ እንደዚህ አይነት የተለያዩ አትክልቶችን እየሰራን ከዚያ በኋላ እንደዚህ ከደረሰልኝና ከበሰለ አረጋግጬ ድንቹን መብሰሉን ቃሪያ ጨምራለሁ። ከዚያ ጨው ጨምራለሁ። በመቀጠል ቀስ ብለን እናማስላለን። እዚህ ላይ ፍርፍር እንዳይልብንና ሙሙት እንዳይል ቀስ እያልን እንዲዋሃድ እንደዚህ ጨውን ከዚያ ቀምሰን ምናምን ቆንጆ ከሆነ ካነሰው ጨምረን ከበዛ ደግሞ እንዳይበዛ መጠንቀቅ አለብን። ቢያንስ ይሻላል ማለት ነው። እየቀመስን ማስተካከል ነው። ይህንን ይመስላል እንግዲህ በሚያምር መልኩ ይህንን የመሰለ የድንችና ቀይ ስር አልጫ ወጥ ነበር ዛሬ ይዤላችሁ የመጣሁት። ከወደዳችሁት ላይክ እንዲሁም ሰብስክራይብ እያደረጋችሁ ሼር እያደረጋችሁ ተቀላቀሉኝ እላለሁ። የዛሬው የድንችና የቀይ ስር አልጫ ወጥ አሰራር ይሄንን ይመስል ነበር። እስከ መጨረሻው ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። ሀገራችንን ኢትዮጵያን እግዚአብሔር አምላክ ከክፎች ሁሉ ይጠብቅልን። በሌላ ስራ እስከምንገናኝ ሰላማችሁ ይብዛ። ቻው።